ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አሪፍ የሆነ ለጾም የሚሆን የበሶ ጭብጥ አብረን የምንሰራ ይሆናል። በመጀመሪያ ለዚህ የዩቱብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ አዳዲስ የምለቃቸው ነገሮች እንዲደርሳችሁ የደወል ምልክቷን ተጫኗት። ወደ አሰራሩ እንሂድ። በመጀመሪያ ዘይታችንን የወይራ ዘይት እዚህ ጋር አዘጋጅቻለሁኝ። እናነጥራለን። እዚህ ጋር የደረቀ በሶ በላና የነጭ ሽንኩርት ፓውደር አለኝ። በሱ እናነጥራለን ዘይታችንን በመጀመሪያ ማለት ነው። ብረት ድስታችንን እናቅልና የወይራ ዘይታችንን ብረት ድስታችን ላይ እናደርጋለን። ዘይታችን ሞቅ ሲልልን በሶ በላችንና የነጭ ሽንኩርት ፓውደራችንን እንጨምራለን። በእርጥቡም ካላችሁ በእርጥቡ መጠቀም ትችላላችሁ። እኔ በደረቁ ስላለኝ በእርጥቡ ነጭ ሽንኩርትም አንድ ነጭ ሽንኩርት ጭፍለቅ አድርጋችሁ እርጥቡ በሶ በላ ጣል አድርጋችሁም እንደሱ መስራት ይቻላል። እኔ ደረቁ ስላለኝ በደረቁ ነው ያዘጋጀሁት። ብዙ ማንተክተክም አይጠበቅብንም። እንዲህ በግለቱ ላይ እንዲህ ቦቅ ካለልን በኋላ እናጠለዋለን ማለት ነው ዘይታችንን። እንዲህ ዘይታችንን ካጠለልን በኋላ እና ካዘጋጀን በኋላ እዚህ ጋር ግማሽ የሻይ ማንኪያ በርበሬ ነው፣ ትንሽ ሚጥሚጣና ትንሽ ጨው አዘጋጅቻለሁ። እሱን ጨምራለሁ። በደንብ እናደባልቀዋለን። አንድ ሹራ ማንኪያ ማር እንጨምርና በደንብ እናደባልቀዋለን። እሱንም በደንብ እናዋህደዋለን። ከዛ ትንሽ የሞቀ ውሃ ጠብ እያደረግን እናዋህደዋለን። ውሃ እንዳይበዛብን እየተጠነቀቀ ጨውንም ቴስቱን አንድ ላይ እንቀምሳለን። እንደዚህ እያደባለቅን ማለት ነው። አደባልቀን ቀምሼዋለሁ። አሪፍ ሆኗል። አሪፍ ቴስት ሆኖልናል። በርበሬውም አልበዛም። አሁን በሷችንን እየጨመረ እናበሰብሳለን ማለት ነው። እናበሰብሳለን አይደለም የሚባለው። እንዲህ እያበሰበስን ይፈልጋል። እየጨመርን በጣም ሳናደርቀው የምንፈልገው አይነት እስኪመጣልን በሷችን እየጨመርን በደንብ እናሸዋለን። ፍርፍር እስኪል እና ለመጨበጥ እስኪመች ድረስ በደንብ እናዋህደዋለን። በደንብ መታሸት አለበት። ምንም ይፈልጋል ትንሽ በሶ።
ሁሉ ያደረግን በደንብ ማሽት አለብን። አሁን በሱ ይበቃዋል፣ ግን በደንብ ዱቄቱ በደንብ እንትን እስኪል እስኪጠፋ እናሸዋለን። እንደዚህ በዚህ መልኩ እንዲፍርፍር ያለው ራሱ በማንኪያ ለመገብ ከፈለግን እንደዚህ መተው እንችላለን። እንዲህ ሲደርስልን እንዲፍርፍር ይላል። መጨበጥም ከፈለግን ደግሞ እንዲህ እየጨበጥን በእጃችን ልክ እንደዚህ እየጨበጥን እናዘጋጃለን ማለት ነው። እኔ ለዛሬ እንዲህ ነው የምጨብጠው። ከፈለጋችሁ እናንተ በማንኪያም እንደዚሁ ሳጨብጡ መመገብ ትችላላችሁ። ቀምሼዋለሁኝ። በጣም ልዩ ነው። ቂቤን ነው የሚያስንቀው። ለጾም ጊዜ ልዩ አማራጭ ነው። ትወዱታላችሁ። ስሩና ሞክሩት፣ ትወዱታላችሁ። እንዲህ እያደረግን እናዘጋጃለን ማለት ነው። እንደዚህ እንደዚህ መልኩ አዘጋጅተን ትንሽ የቀረችው መሀል ላይ ማድረግ እንችላለን። ይኸው በዚህ መልኩ አዘጋጅቼዋለሁኝ። አጠገቡም ቆንጆ ሻይ የዝንጅብልና የቀረፋ ሻይ አፍልቻለሁኝ። እንደምትወዱት ተስፋ አረጋለሁኝ። በዚህ መልኩ ሰርታችሁ ቅመሱ ትላለሁኝ። ከወደዳችሁ ላይክ አድርጉ፣ አስተያየታችሁን ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ አገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው።